አክብሮታዊ ሰላምታችን ከእናንተ ከውድ የኖሚዲያ ቤተሰቦቻችን ጋር በያላችሁበት ይረስ ብለናል እንደምናላችሁ ኖ ሚዲያ በዛሬ ዝግጅቱ የአሜሪካ ኤምባሲ በወለጋና መተከል የተፈጸሙ ግድያዎችን ስለማውገዙ መረጃ ይዟል በጅማ ዩኒቨርሲቲ ምርቃት ላይ ተቃውሞ ያሰማው ማመድ ክሲሶ በድጋሜ የታሰረበት አለመታወቁም ተነግሯል የጠቅላይ ሚኒስትር አብይ አህመድ ሶስተኛ ዓመት ባለ ሲመት በሸራተን እየተከበረ ስለመገኘቱ ምን እንነግራቸዋለን ጃልመሮ በመንግስት የቀረበውን ውንጀላ አስተባብሏል ዝርዝሩን ኖህ ሚዲያ ይዟል ቢቢሲ በአስደንጋጮቹ ቪዲዮዎች ላይ ምርመራውን ይፋ አድርጓል የምርመራውን ይፋ ውጤትም ወደ እናንተ እናደርሳለን አቶ ደመቀ መኮንን የኤርትራን ህዝብና መንግስት ይቅርታ መጠየቃቸውም ተነግሯል በዚህ ጉዳይ ላይ የምንላቸዋለን በመጨረሻም የግብፅና የሱዳን ወታደራዊ ልምምድ ሚስጥርን ወደ እናንተ እናደርሳለን በቆይታችን በቆይታችሁ መረጃዎቻችንን ላይክ ኮሜንት እና ሼር በማድረግ ለወዳጅ ጓደኛ እንዲያደርሱ ለቤተሰባችን አዲስ ቆኑ ደግሞ ሰብስክራይብ የሚለውን በመንካትና የደወል ምልክቱን በመንካት ብቻ የኖ ሚዲያ መረጃዎችን እንዲሁም ሌሎች አዝናኝና አስተማሪ ፕሮግራሞችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን ወደ መጀመሪያው መረጃ አለፍን አብረን እንቆይ የአሜሪካ ኤምባሲ በወለጋና መተከል የተፈጸሙ ግድያዎችን አወገዘ አምባ ዲጂታል እንዳስነበበው የአሜሪካ ኤምባሲ በሳምንቱ የመጀመሪያ ቀናት በወለጋና በመተከል ዞኖች የተፈጸመውን የንጹሐን ግድያዎችን አውግዟል ኤምባሲው በማህበራዊ ስር ገጹ ላይ ባሰፈረው መልእክት በግድያው ህይወታቸውን በተነጠቁ የተሰማውን ሀዘንም ገልጧል ከሰሞኑ በምራብ ወለጋ ዞን በአቦ ጋንበል ወረዳ ቦኔ በተባለች ቀበሌ በደረሰው ጥቃት 28 ዜጎች መገደላቸው መነገሩ የሚታወስ ነው በተመሳሳይ በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ጅግዳ ቀበሌ ከቻግኒ ወደ ግልገል በለስ ሲጓዝ በነበረ መለስተኛ የህዝ ማመላልሻ ተሽከርካሪ ውስጥ የነበሩ ተጓዦችን በማስወረድ ግድያ እንደተፈጸመም ነዋሪዎች ተናግረዋል በምዕራብ ወለጋ ለተፈጸመው ጥቃት የኦሮሚያ ክልላዊ መንግስት ኦነግሸን የተባለውን ቡድን ተጠያቂ ያደረገ ሲሆን የቡሩ መሪ ነው የሚባለው ጃልመሮ ትናንት ምሽት ከአሜሪካ ድምጽ ጋር ባደረገው ቆይታ በመንግስት የቀረበበትን ውንጀል አስተባብሏል በጅማ ዩኒቨርሲቲ ምርቃት ላይ ተቃውሞ ያሰማው ማመድ ዴክሲሶ በድጋሚ የታሰረበት አለመታወቁ ተነገረም የካቲት 6 ቀን 2013 ዓ ም በጅማ ዩኒቨርሲቲ የተማሪዎች ምርቃት ባሰማው መፈክር በቁጥጥር ስር ውሎ በፍርድ ቤት የቀረበበት ክስ ሲከታተል የቆየው ማመድ ዴክሲሶ በትናንትና ሁለት በዋስትና ከስር ተለቆ የነበረ ቢሆንም መልሶ በፀጥታ ኃይሎች በቁጥጥር ስር ውሎ የተወሰደው አለመታወቁም ተነግሯል ማመድ ዴክሲሶ መልሶ የታሰረው በምን ምክንያት እንደሆነ የታወቀ ነገርም የለም ከሁለት ወራት በላይ በእስር ቤት ያሳለፈውና በወቅቱ በጅማ ዩኒቨርሲቲ ተመራቂ የነበረው ማመድ የክሲሶ በመድረኩ ላይ ጀዋር ማመድ ይፈታና ፍትህ ላጫሉ በሚል ድምፁን ማሰማቱ የሚታወስ ነው የጠቅላይ ሚኒስትር አብይ አህመድ ሶስተኛ ዓመት ባለሲመት በሸራተን እየተከበረ ይገኛል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡበት ሶስተኛ ዓመት ባለሲመት በኦሮሚያ ክልል ደረጃ በሸራተን አዲስ እየተከበረ ይገኛል በፕሮግራሙ ላይ ባለፉት ሶስት ዓመታት የተካሄዱ የስኬት ጉዞዎችና ተግዳሮት ላይ ያተኮረ በዶክተር ብራኑ ሌንጂሶ አማካኝነት ጥናታዊ ጽሁፍ መቅረቡ ተነግሯል በባለሲመቱ ላይ የፌዴራልና የክልል ከፍተኛ አመራሮች የሃይማኖት አባቶች አባገዳዎች የአገር ሽማግሌዎች አትሌቶችና ተጋባዥ እንግዶች መገኘታቸውን የመንግስት ሚዲያዎች Zagbal. ጃልመሮ በመንግስት የቀረበውን ውንጀል አስተባበለ ከሰሞኑ በምራብ ወለጋ ባቦ ገንደል ወረዳ በኑንጻ ላይ ለተፈጸመው ግድያ በመንግስት በኩል ውንጀል የቀረበበት ኦነክሽን የሚባለው ታጣቂ ቡድን መሪ ነው የሚባለው ጃልመሮ አንድም የነጹ ሰው ነፍስ በነርሱ ተቀጥፎ እንደማያውቅ በመናገር በመንግስት የቀረበውን ውንጀል አስተባብሏል መንግስት እነሱን ከሚጠራበት ውጪ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን መሪ ነኝ የሚለው ኩም ሳድሪባ ወይም ጃልመሮ ይህንን ማስተባበያ የሰጠው ከአሜሪካ ድምጽ ጋር ባደረገው ቆይታ ወቅት ነው ጃልመሮ በቆይታው የሰው ልጅ የቁማር መጫወቻ ሲሆን ያማል ሲል የተደመጠ ሲሆን የኦሮሞ ነጻነት ሰራዊት አንድም የንጹ ነፍስ እንኳን ቢያጠፋ ገዳዩ ይረሸናል ብሏል ጃልመሮ ከሚዲያው መንግስት በው ተላላኪነት ይፈርጃችኋል ተብለው ለቀረበለት ጥያቄ ከህወት ጋር እንደ ኦሮሞ ህዝብ ያልጨረስ ነው ቢዝነስ አለ በማለት ሂሳቡ ስላልተወራረደ በግሉ ግንኙነት ሊፈጥር እንደማይችል ገልጧል ከሰሞኑ በምራብ ወለጋ ዞን ባቦ ጋንበል ወረዳ ቦኔ በተባለች ቀበሌ በደረሰው ጥቃት 28 ዜጎች መገደላቸው መነገሩ የሚታወስ ነው ቢቢሲ በአስደንጋጮቹ ቪዲዮዎች ላይ ምርመራውን ይፋ አደረገ ከጥቂት ሳምንታት በፊት በማህበራዊ ትስስር መድረኮች በስፋት ሲዘዋወሩ የነበረውና ዩኒፎርም የለበሱ የታጠቁ ግለሰቦች ያልታጠቁ ሰዎችን ሲገድሉ የሚያሳየው ቪዲዮችን በተመለከተ ቢቢሲ አፍሪካ አደረግኩት ያለውን የምርመራ ዘገባ ይዘወጥቷል ቢቢሲ አፍሪካ የቤሪካትና ኒውስ ከተባሉ የሚዲያ ተቋማት ጋር አደረግኩት ባለው ምርመራ በአንደኛው ቪዲዮ ላይ የሚታየው ስፍራው ትግራይ ክልል ማህበረ ደጎ የሚባል አካባቢ ስለመሆኑ መላከ ምሩን በሳተላይት አመሳክሬ ደርሸበታለሁ ብሏል ቢቢሲ ያናግሬያቸዋሉ ያላቸው የማህበረ ነዋሪዎች እንደሚሉት ከሆነም የአገር መከላከያ ሰራዊት በፈረንጆቹ ጃንዋሪ ወር ከአካባቢው 73 ሰዎችን የወሰደ ሲሆን አንዳቸውም ወደ አካባቢው ተመልሰው አልታዩም እኙ ወሬ ነጋሪ ከተወሰዱ ሰዎች መካከል ከሶስቱ ሰዎች ጋር ዝምድና እንዳላቸውም ተጠቅሷል ይህንኑ እዚያው አካባቢ አጎራባች ያሉ ከተገደሉት መካከል ወንድም ያለበት ያሉ ሰው እንደነገሩትም የሚዲያ ተቋሙ አመልክቷል አፍሪካዊ ግድያውን ሲፈጽሙ የነበሩት ሰዎች ማንነት መለየት አልቻልኩም ያለ ሲሆን ነገር ግን የለበሱት የደንብ ልብስ ላይ ያለው ባንዲራና ሌሎችን መለያዎችም ከኢትዮጵያ መከላከያ ሰራዊት ጋር የሚመሳሰል መሆኑን ጠቁሟል ከነዚህ ቪዲዮዎች ጋር በተግናኛ አስተያየት የሰጡት የሂማን ራይትስ ዎች የምስራቅ አፍሪካ ዳይሬክተር ላቲሻ ባደር የተገደሉት ሰዎች ያልታጠቁ መሆናቸውን አመልክተው ጉዳዩ አሳሳቢና ተጨማሪ ምርመራ የሚያስፈልገው ነው ብሏል ቢቢሲ ስፍራው የት እንደሆነ አረጋግጭ ያለው ባለው ተንቀሳቃሽ ምስል ላይ የሞቱ የሚመስሉ ብዛት ያላቸው ሰዎች ተዘርሮ የሚታዩ ሲሆን የመከላከያ የደንብ ልብስ ያደረገና መሳሪያ ነገተ ሰው ወደ ገደላማ ስፍራው አስከሬናቸውን ጎትቶ ሲወረ ሲያሰውራቸው ይታያል በቪዲዮ ድምጹ ከፍ ብሎ የሚሰማ ነገር ግን ፊቱ የማይታይ ግለሰብ ግደለ ወደ ገደል ወሩረው ጭካኔ ከነሱ የተማር ነው ምንም ማድረግ አንችልም ነዳጅ ቢኖር አሪፍ ነበር ህዋት ያሸንፋል ያለ መጨረሻው እንዲ ነው እንዲህ ሲል ይደመታል አቶ ደመቀ መኮንን የኤርትራን ህዝብና መንግስት ይቅርታ መጠየቃቸው ተነገረ የፌሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከሰሞኑ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ሙፍቲ መግለጫ በሰጡበት ወቅት ኤርትራን አስመልክቶ ለሰነዘሩት አስተያየት ይቅርታ መጠየቃቸውን በአዲስ አበባ የሚገኘው የኤርትራ ኤምባሲ በትዊተር ገጹ ላይ አስፍሯል አቶ ደመቀ መኮንን የቃል አቀባዩ ንግግር የታሳሳትና ተቀባይነት የሌለው ነው ማለታቸውንም የኤርትራ ኤምባሲ በትዊተር ገጹ ላይ አስፍሯል አቶ ደመቀ ይህንኑን የተናገሩት ከወቅቱ ኤርትራ ኤምባሲ ና የአፍሪካ ህብረት ተጠሪ ሀፍቶም ዘራይ ጋር በነበራቸው ውይይት መሆኑን የሰፈረው የፌድሬ የውጭ ጉዳይ ሚኒስትር ና ምክትል ጠቅላይ ሚኒስትር ይቅርታ ጠይቀውበታል የተባለው የአምባሳደር ዲና ሙፍቲ ንግግር ማክሰኞ ለት በሰጡት ሳምንታዊ መደበኛ መግለጫ ወቅት የተደረገ ነበር ቃል አቀባዩ በመግለጫቸው የኢትዮጵያ ና ኤርትራን በተመለከተ እያንዳንዱ ኤርትራዊ ቢጠየቅ ከኢትዮጵያ ጋር የተለዩበትን ቀን አያከብሩትም አይወዱትም በኢትዮጵያን በኩል ተመሳሳይ ስሜት ነው ያለው እንኳን ከኤርትራ ጋር አይደለም ከተቀሩት የጎረቤት ሀገራት ጋር አንድ ብንሆን ጥሩ ነው ብለው ነበር ይህንን ተከትሎም አዲስ አበባ ውስጥ የሚገኙት ቢንያም በርሄ የተባሉ የኤርትራ ዲፕሎማትን ጨምሮ ሌሎችም የኤርትራ የነጻነት ቀን ከሁሉም የላቀ ለት መሆኑና በአገር ቤትና በውጭ ያሉ ኤርትራውያን በድምቀት የሚያከብሩት ዕለት መሆኑን በማህበራዊ ሚዲያ ገጻቸው ላይ አስፍሯል ሆኖም አምባሳደር ዲና ንግግራቸውን ተከትሎ የተፈጠረውን ስሜትና የታየውን ምላሽ በተመለከተ በጋዜጣዊ መግለጫው የተናገሩት ጉዳይ ከአጠቃላዩ የንግግራቸው አውድ ውጭ የተወሰደ ነው ሲሉ ለሚዲያዎች ማስተባበያ ያሰጠውበታል አምባሳደሩ በሁለቱ ሀገራት መካከል የነበረው ቁርሾም ሆነ ጦር ጦርነት ህመም ያለው ነው ማለታቸውንም ጠቅሰው ኤርትራና ኢትዮጵያ በጦርነት ውስጥ ሆነው ተራርቀው ያሳለፉትን ጊዜ ሁለቱም ህዝቦች አይወዱትም ማለታቸውን አንስተዋል ይሁን እንጂ ኤርትራውያን ነጻነታቸውን አይፈልጉትም ማለት አይደለም ሲሉ ንግግራቸው ተገቢ ባልሆነ ሁኔታ መተርጎሙንም አመልክቷል ጥንቃቄ የግብፅና የሱዳን ወታደራዊ ልምምድ ሚስጥር ግብጽ በእዳሴው ግድብ ላይ ጥቃት ለመፈጸም ተግዳሮት ከሚሆኗት ብዙ ነጥቦች መካከል አምስቱ አንደኛ በግድቡ ግንባታ በአማካሪነትና በተቋራጭነት እየሰሩ የሚገኙት ከ1500 በላይ የአያለን ሀገራት ዜጎች ጉዳይ ሁለት የግብፅ ኤርፎርስ ቤዝ በሰሜኑ የአገሪቱ ክፍል የተገነቡ በሞናቸው ሁለት ሽ ማይል ስርቀትን አቋርጦ ጥቃት የመፈጸሙ ጉዳይ አደጋጅ ስለሚሆንባቸውና ሪፊሊንግ ወይም ባአየር ለነዳጅ መሙላት ቢችሉም እንኳ ኢትዮጵያ ካሏት በገዢ መሬት ላይ የተጠመዱ ራዳሮች ሳያ ሳቢያ የሚቻል አይደለም ሪፊውሊንግ ለጥቃት ተጋላጭ በመሆኑ ሶስት የፋይናንስና አለም አቀፍ ተጽዕኖ በቀጠናው ለሚነሳ ለመረጋጋት ሀላፊነት መውሰድና ማቀም አራት የሶስተኛ ወገን ለዋላዊ ግዛት ለመጠቀም የየብሲ አየርና የባህር ፍቃድ አለማግኘት ከሶማሊያ ከኤርትራና ከሱዳን አምስት ግድቡን የማውደም አቅም ያለው ጦር መሳሪያ ወይንም ቦምብ ያለመኖር ግድቡ ከኑክሌርና ኮንክሪት ሰርሳሪ ሚሳይል በስተቀር በማንኛውም ሮኬትና ሚሳይል የሚወድም አለመሆኑም ነው እኔ እነዚህን ጠቀስኩ እንጂ ሌሎች ተዳሮቶችም ነፍ ናቸው አሁን ባለው ተጨባጭ ሁኔታ ግን ግብጽ ቢያንስ አንዱን ተግዳሮት ወይንም እንቅፋት አስወግዳቸዋለች እሱም የሱዳን ይውንታ ነው የብስ የባህር የአየር ክልል ፍቃድ ከማግኘት ባሻገር ጥምር ጦር ስምምነትም እስከመረስ የሰሞኑ የሱዳንና የግብጽ የጋራ ወታደራዊ ልምምድ ልምምድ ብቻ አይመስለኝም ሚስጢሩ በልምምድ ሽፋን ግብፅ ጦራን ወደ ሱዳን ለማስገባትና የሰሞኑን የሱዳንና የግብጽ የጋራ ወታደራዊ ልምምድ ልምምድ ብቻ አይመስለኝም ሚስጥሩ በልምምድ ሽፋን ግብፅ ጦሯን ወደ ሱዳን ለማስገባትና ወደ ግድቡ የመጠጋት ስራ እያከናወነች እንደሆነ እንደሆነ ነው ለእኔ የሚታየኝ የኢትዮጵያ አማራጭስ በእርግጥ የኢትዮጵያ አሁን ካላት ወታደራዊ ህቅምና ገዢ የመሬት አቀማመጥ አንጻር ሲታይ ለግብፅ ያጸፋ ወታደራዊ ምላሽ ለመስጠት የሚከብድ አይደለም አሮጌውን የአስዋን ግድብን ከመምታት ጀምሮ ሌሎች እዚህ ላይ መግለጽ የማልፈልጋቸው የጸፋዊ ምላሽ ጥሩ ድሎች አሉን ነገር ግን ለእኛ የተሻለው አማራጭ መከላከል ብቻ ነው በእርግጥ የመልሶ ማጥቃት መከላከል ቢሆንም የአጸፋ ምላሽ ብዙ መዘዝ አለው ለምሳሌ አስዋን ግድብ የማውደም አቅም ኖሮን ይውደን ቢባል እንኳን ውጤቱ ካይሮ የሚኖረው 50 ሚሊዮን ህዝብ ከመጥረጉ ባሻገር ይሮ የሚገኙት ከ150 በላይ ሀገራት ኤምባሲዎችም አብረው ሜዲትራንያን ባህር ይገባሉ ለዚህ ሌላ የጦር አማራጭ መጠቀም አለብን ሱዳን ውሳኔዋን አስከፊ እስከሆነ ድረስ ጦርነቱን ገፍተው የሚጀምሩት ከሆነ ጅብ ከሚበላ ጅብ በልተ ተቀደስ እንደሚባለው የሱዳንን አውሮፕላን ማኮብኮቢያ ኮቢያ ኤርቤዝ አስቀድሞ ወደ እርሻ መሬትነት የመቀየር እርምጃ መውሰድ ይበጃል ባይ ነኝ ጅብ ከሄደ ውሻ እንዳይሆን ቆራጥ ውሳኔ ከወዲሁ ኢላማችንን ለይተን ማስቀመጥ አለብን ተጨማሪ አስተያየቴ በዚህ ጦርነት ላይ ሌሎች አረብ ሀገሮች ይሳተፋሉ የሚል ግምት የለኝም በርግጥ ቦምብ እየገዙ መስጠታቸው አይቀርም በናፍጣ ብራቸው የገዙትን መሳሪያ ለግብጽ አያውሷትም ብለን ራሳችንን መሸወድም የለብንም የአረብ ጥምር ጦር ለአራት ሚሊዮን ሁቴ 3 ሺ ለማይሞሉ አማጽያን አምስት ዓመት ሙሉ በአየር በምድር ተዋግተው ማሸነፍ አለመቻላቸውን ካሰቡበት በዚሁ ጦርነት ላይ ከኢትዮጵያ ጋር ለመዋጋት ካላበዱ በስተቀር እጃቸውን ወደ ሳት አይጨምሩም ሆኖም ግን እነሱ ለግብጽ ወግነው ጦርነቱ ከአረብና ከአበሻ ደሴት ኢትዮጵያ ጋር ጦርነት ከገቡ የአረብ ባላንጣ አገሮችን ከወዲሁ ቀድመን በያዝና ከዛሬ ጀምሮ ስራችንን መስራት አለብን የቱርክ ድሮኖች የእስራኤል አውዳሚ ራዳሮች የኢራን ህገወጥ ሚሳይሎች በእጃችን ማስገባት አለብን ጦርነት ከተጀመረ ኢትዮጵያ ከምት ይልቅ እነሱ ለመጨረሻ ጊዜ ወደማይነሱበት አዘቅት እንደሚወርዱ ሙን ነው ግን እንዴት ይህንን ለማለት ደፈርኩ የሱዳን ኢኮኖሚ እንኳን ጦርነትን የመሰለ የኢኮኖሚ መርዝ ተጨምሮበት እንዲሁም ዳቦ ገዝቶ መብላት እጅናን አንጠራርቶ ሰማይ ላይ እንደማድረስ የከበደበት ጊዜ ላይ ናቸው ትናንት የሱዳን ትምህርት ሚኒስቴር 25 የሱዳን ሕፃናት በራብ ምክንያት ከትምህርት ገበታቸው ላይ እንደቀሩ አስነብቧል ፈሮናዊቷ ግብጽ ይህንን ጦርነት ከጀመረች የዓለማችን መናጢ የደሃደ ሀገር ማንም ሳትሆን ራሷ ግብጽ ለመሆን ያበቃታል በአፍሪካ ውስጥ በብድር የሰከረች ሀገር ብቸኛው ሀገር ግብጽ ናት ጦርነቱ ከተፋፋመ ሀበሻዊት አገር ኢትዮጵያ የአጸፋ እርምጃዋን አሷን ግድብ ላይ ከጣለች ካይሮ ላትመለስ ትመለስ ወደ አፈርነት ትቀየራለች 50 ኤሌክትሪክ ኃይልን የሚሰጣትን ሽማግሌውን የአስዋን ግድብም ታጣለች የኢንዱስትሪ ምርቷ ሰባ በመቶ ይቀንሳል ስጋ እንደ ወርቅ ተወዶ በስጋ ምሮት የሚሰቃዩ ዜጎቿን በኑሮ ውድነት እርስ በርስ መበላላት ይጀምራሉ አድማጮቻችን ቀደም ሲል ያስደመጥናችሁን ጽሁፍ ከአሚራ ናስሪ ገጽ ያገኘ ነው ነው መረጃዎቻችንን እንደዚህ ያስደምጠናችሁ አሁን ከወደው መዳረሻ ላይ ደረስን እየተከታተላችሁን አብራችሁን ስለቆያችሁ የከበረ ምስጋናችንን በማቅረብ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁሉ ከእናንተ ከውድ ቤተሰቦቻችን ጋር እንዲሆን ተመኘን ሰላም